እንደዛ አላልሽ መሰላችሁ እንዴ አሜን አንቺ ልጅ ገብተሽ እስከሆነ አልተኛሽም ቤተሰቦቼ ምንም ቤተሰቦቼ የለም ግቢና ተኛልኩሽ እኮ አንዲ በእናታችሁ ስሙ ቻው ልጅ ናት ይያላችሁ ነው ኖርማ ማሜን ደና ደና አሜን ደሜን አጣፊው ግቢና ተኝ ብዬሻለሁ ግቢና ተኝ አረ ወይኔ ማሚዬ ምንም እንኳን እኮ ደንገጣ አትልም እኮ አረ በእናታችሁ አንዴ ስሙ አንቺ ወደ ውስጥ ግቢ እየተባልሻል እንዴ ግቢ በቃ ትልቋ ማሚ አንቺ ምንድን ነው በቃ ሂጂ መኝታ ክፍልሽ ገብተሽ ተኝ ተባልሻል እንዴ ምንድን ነው አቂ ማልገብቼ ካላወራሁ ብሎ ክርክር በእናታችሁ አንዴ ስሙ ምን ችግር አለ ብትሰሙኝ እንዴ በዚህ ነው ታቂ ጋር ቆሜ ካላወራሁ ብሎ ክርክር ድሮስ በማን ወጣችና የዘመኑ ልጆች እኮ ፍላጎታቸው ከባድ ነው ማሚዬ እኔ እኮ እቺ ልጅ ልጅናት የምትሉት ነገር እኮ ምንም አያስማማኝ በፍጹም በርግጥ በእድሜ አንተ በጣም ታንሳለች በአስተሳሰብ በእውቀት በቅንጭላት ግን የትየለሌ ነው የምትበልጠው ፖዝ ይኸውልሽ ክፉ ነገር ተናግሬሽ ማለት ነው አሁን ካለሽበት ክፍል ዜሮ ክፍል እንዳልደባልቀሽ እዚህ እናንተ ጭቅጭቅ ከምሰማ ገብቼ ብተኛ ይሻለኛል እዚህ ቁጭ ብለሽ እንቅልፋችንን ያመጣሽ ማሚ ማሚ ወዬ ማሚ አንዴ ላናግርሽ እኔ ቆጆ ስራ በጣም ረፍዶብኛል በኋላ ስመለስ ታወሪኛለሽ እሺ አንድ ደቂቃ ብቻ ማሚ ረፍዶብኛል እያልኩሽ ስራ ልሄድ ነው እያልኩሽ አንድ ደቂቃ ረፍዶብኛል አልኩሽ እኮ እኔ ቆጆ በኋላ መለስ ይልልኝ ይደርሳል ማሚ አሜን እኮ በቃ ችግር አለብሽ እሺ በቃ እሺ ምንድነው ቶሎ ቶሎ ንገሪ አንድ ልጅ ያጠፋ መመከር ያለበት መገረፍ ሁለቱንም ስቲ ተመክሮም ተገፎ አይ መጀመሪያ እንዳያጠፋ ይመከራል ልክ አንቺን ጥፋት እንዳታጠፊ መጀመሪያ እንደምንመክርሽ ማለት ነው በቃ ንገረፍ ነው ማለት ምንሽ አይ ምንም ምክር ጥሩ ነው ለማለት ፈልገን ግን ይሄ ተመከረ በተደጋጋሚ የሚያጠፋ ከሆነ በደንብ ተደርጎ መቀጣት አለ ለምን እንደገና እንዳያጠፋ መንከራቸው አይ ሁልጊዜ ያጠፋ ዝም ብለሽ የምትመክሪው ከሆነ ኦኬ ነገ መመከራለሁ ይልና እየደጋገመ ሊያጠፋ ይችላል ስለዚህ በደንብ መቀጣት አለበት ግን ደግሞ ይቅርታ ካለ ከይቅርታ በላይ ምንም ስለሌለ ይቅርታ ማድረግ አይቀርም አሃ ተበደለ እንዴት ነው ይቅርታ መጠየቅ የሚቻለው በተለያየ መንገድ ነው ምንም ወይ ወንድሜ እህቴ በድያለሁ ስለዚህ ይቅር በለኝ ብሎ ወይ ደግሞ በቃ ከዚህ በኋላ አላጠፋም ብሎ እግሩ ስር ወድቆ ወይ ደግሞ በተለያየ መንገድ ሊሆን ይችላል በቃ ትልቋ ማሚ ይቅርታ አድርግልኝ ምን አድርገሽ ነው እንጂ ሀይ ምንም ይቅርታ ትልቅ ነገር ነው ለማለት ፈልጌ ነው ማሚ ረፈለብሻለ ሂጂ በቃ አዎ ይቅርታ ጥሩ ነገር ነው ግን አንቺ ለምን ጠየቅሽ አይ እንትን ሚሰብ ስራ ሰጣ ነው በቃ ረፈደብሽ ሂጂ እሺ ማርፈድም አረፍዶብኛል በቃ ስመለስ እናወራለን እሺ በደንብ ባቢ 1133 አንድ ትልቅ ሙክት ሲሳይ ባቢ መልእክት ላከ ምን አለ ማሚዬ እንዴት ነሽ ዳድ እንዴት ነው በቦሌ ጊፍትስ ሙክት በክ ዶሮ ኬክና ቡና ልከላችኋለሁ መልካም በዓል አለ አሰየኔ ልጅ ይባረክ ባልን ፏ ብትን ብለን ነው ምንድነው በበ ለጎቶቹም ይላክ እነሱም ይመርቁታል ይልካል ባቢ ሌላ ሙክት ደገምሽ እንኳን አደረሰው ማለት ዛሬውኑ boleygifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ሸሽ ወንበሳይ እንደዋስ በተስተካከለው ሙታይነች እኮ ቤት ላላላላ ጉጭ ጉጭ ወጣ ሄ
አይኔዬ ስንት ጨርሽ ደግሞ እኔን እዚህ ጋር ትይኛለሽ አይደል? ሻሸናው ልቄ ጸጉሬ እንደስተተኩሽ ምናምን ማለት ነው። ኮቺ ኮቺ ሆታሄ ናናናና ምንድነው አንቺ የሚዘገሽ? በፈቃደኝነት ሲደብኝ እያልሽ ነው? ምን ከስድብ ውጭ ሌላ ምን ቁም ነገር አለሽና ነው? እኔ ያልኩት ሰው ምታስተክሽልኝ ዛሬ ምን ሆነሽ ነው የተከሽ ማለት ነው? አቢ በጣም ነው ያረዶትዬ። እንደው ምን አለ ጉድ ወጥ ቢሰሙ አሜን ከማስከፋት አልፎ ራሷን ከፍታታል። ውይ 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 እኔ ቆንጆ እኔን ክፍት ይበለኝ። ምን አለ ለምንድን ነው ከፋሽ ብለሽ ብትጠይቂ? ኦ እኔ ከፋሽ አጽናኝ አይደለሁማ እንዴ? እኔ እናቴ ዘና ፈታ ብዬ መዋል እየቻልኩኝ የሰው ችግር እየሰማሁ ሳጽናና ሙሉ ምን ብወጣኝ ነው? አንዱ የአንዱን ችግር ቢያዳምጥ ምን ችግር አለው? እውነቱን ልንገርሽ አሜንዬ፣ እኔ ደስ የማይለኝ ሻሩክዬን ብቻ ሲከፋው ነው። ውይ እሱን አይክፋብኝ ብቻ። እና እኔ ከሻሩክ አንሳለሁ? እባክሽ ከሻሩክዬ ጋርም እኩል እንዳወዳድርሽ ትፈልጊያለሽ? ሻሩክ ማለት እኮ ሲከፋኝ አጽናኝ፣ ሲደብረኝ አጫዋች፣ አብዬ የእኔ እናት ምን ሆንሽብኝ አይዞሽ እንዳይደብርሽ ምናምን የሚለኝ እኮ ነው። አንቺ ሻሩክ ለእኔ ምን ማለት እንደሆነ ስለማታውቂ ነው። ለነገሩ ቆይ ማንም ምዛጋኝ ንገሪኝ፣ ማንም ምዛጋኝ ምን አውቀጥሻለሁ? መጀመሪያ የሚያጽናናሽ ሰው አዘጋጅተሽ አትከፊም ነበረ እንዴ? አቢ ማንንም ታጽናናለች ያለው ማን ነው? ረባ ሻሩክ ሞት፣ እዚህ ቤት ደግሞ ታበዙታላችሁ። በጠዋት ተነስታ እንዳሮጊት እኮ ልትጨቀጭቀን እኮ ነው። አንቺ አረ በእናትሽ ተይን። ይኸውልሽ አሜን፣ ቁርስ ልንበላ ነው። አሉባልታ ወሬሽን ይዘሽ ከመጣሽ ዳይ በፍጥነት ወደ መኝታ ቤት። እናንተ መኝታ ቤትሽ መኝታ ቤትሽ የምትሉኝ ምን አስባችሁ ነው? ምን እናስባለን? እንድታነቢ ወይም እንድትተኝ ነው? አላነብም፣ አልተኛም። እቻተር ካደረች አትታኘክም። ከዚህ ባቄላ ነው የሚባለው። ደግሞ አትታኘክም ሳይሆን አትቆረጠምም። እርስቲ አቋሙሽ። አንዳንዴ ዝም ብሎ እንደዚህ ወሰብሰብ በማድረግ እኮ ጥሩ ነው እንዴ? ምንድን ነው አሁንም ታርምኛለሽ? በኢሳት እኮ መተራረም ሳይሆን መተላለፍ ነው የሚበጀን። እዛ አንቺ ዝም በይ፣ አንቺ ዝም በይ። አንቺም ልታረሚ ነው እንዴ? ምን አለበት እናንተ ሁል ጊዜ እንዳረማችሁ ልትኖሩ ነው እንዴ? ምን አለበት አንዳንዴ ትክክል ነህ በቃ ሂድ ግፋበት አትሉ? በዚህ ስትሳሳት ማረም የዘወትር ስራዬ ነው። አንቺ ደግሞ ምን ፈልገሽ ነው? ብር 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 ደግሞ ምን ያደርግልሻል? በዚህ አንተ ምን ትጨረጨራለህ? ያላችሁን ያልኳችሁ እቺ ልጅ ተጓዳኝ ነገር ጀምራ ይሆን እንዴ? ተጓዳኝ? አሀ ጓደኛ ጓደኛ ብስታ ተበላሽታ ነው ማለት ነው? አይደለም ሱስ ሱስ። ሂጂ አንቺ ሂጂ። ብዛ ብር ትላለች እንዴ? ደግሞ አታፍርም? ሂጂ ከዚህ። ምን ችግር አለ ብትተባበሉ? እንዴ እያት እያት፣ ቁንጭር ቁንጭር እኮ ትላለች። አንቺ ምንድን ነው እናንተ ደግሞ የምታወሩ? የዚህ ቤት ቁርስ የለም እንዴ ዛሬ? አቢ ሻሼ፣ ቁርስ ቀርቶ ከሆነ በግልጽ ምሳ አንጠብቅ ንገሩንና። ምንድን ነው ምን ሆናችሁ? ምን ሆንሽ? ስንት ሰዓት እንደተቀመጥ ግን ታውቆሻል? እኔ ታውቆኛል፣ ከትናንትና በስቲያ ነው። አሁን በእናንተ ቤት እንግዲህ አሽሙር በእናገራችሁ ነው። ይሄ ምንም አሽሙር አይደለም። ቅድም ከሁለት ሰዓት በፊት መጣሽና ጠረጴዛው ወልውልሽ እየደረሰ ነው ታገሱ ብለሽ ሄድሽ። እሱን ታግዘን ሳናበቃ ከአንድ ሰዓት በኋላ ተመልሰሽ መጣሽና እጃችሁን ታጥባችኋል ብለሽ ጠይቀሽ ሄድሽ። አሁን ደግሞ ከሁለት ሰዓት በኋላ መጣሽ ውሃ አስቀምጠሽ እየደረሰ ነው ትይናለሽ። ይደርሳል፣ አይዞሽ። እኔ የምለው የዚህ ቤት ልጆች ግን ትዕግስት የሚባል ነገር አልፈጠረባችሁም እንዴ? ቆይ ሻሽ፣ የዛሬው ቁርስ የፍርድ ቤት ክርክር አለበት እንዴ? ነገርኳችሁ እንግዲህ፣ ትዕግስት ኖሯችሁ ከጠበቃችሁኝ ከ50 ደቂቃ በኋላ የውሃ ብርጭቆ ይዤ ስመጣ ቁርሱ ምን ላይ እንደደረሰ በደንብ አድርጌ ነግራችኋል። አበቃ። ወይኔ የምለው ለምግቡ ለቁርሱ እንዴ ተትር እንደምትሉት፣ ምን አለ ለስራውም እንዲህ ፎልፎል ምትሉ። ተናግረሽ ሞተሻል ባክሽ። እናንተ ልጆች እቺ ልጅ አታዋክበዋት እንዴ? ልጅ እኮ ለጨዋታ አምሯት ሊሆን ይችላል። ታዲያ ለጨዋታስ ቢሆን እኮ እኩዮቿን አፈልግም እንዴ? እኩዮቿ እናንተ እንደሆናችሁ ሳ
እንዲሁ እኮ እንደሰተሉ እንቦቀቀላ ልጅ ወልዳችሁ ወልዳችሁ አስቀምጣችሁላት እኮ ነው የምትመስሉት። በዚህ በታሸገ ግቢ ውስጥ አሸጋችሁ አስቀምጣችኋል። ዝም በል አንተ እንቁቶ፣ አንተም ተሱ አትሻል። ምን ይላል ይሄ ከልጅ አትጫወት ይወጋል በእንጨት የሚለውን ተረት አታውቀው? እኔን እኮ ተናንተ የተሻለ ውቀት ያላት ልጅ ነው። ሰውዬ ሰውዬ ላይ እየተናገር እንደዚህ አይነት ነገር ውስጥ አታካተኝሽ። አንቺ ዘውቶኝ ተሻሸ በምን ትሻለሽ? እስኪ በምን ትሻለሽ? ያው እንደናል ቢያንስ አስረኛ ክፍል ቀን የሚያጨርሻለሁ። ሌላው ደግሞ የፍልስጤን፣ የአፍጋኒስታን፣ የኢንዶኔዥያ፣ የጣሊያን ፊልሞችን አይቻለሁ። አረ እኔን እኮ ረሳችሁ። ትሚ መማር ማለት እኮ ዝም ብሎ እንደ ፌንጣታ ክፍል ክፍል መዝለል ብቻ አይደለም፣ የተማሩትን የተነገረን ነገር በቀንጭላት ሴፍ አድርጎ መያዝ መቻልም ራስ ነው። እሺ እኔ ግን እንደው ዝም እምለው እዚህ ቁጭ ብዬ የሆነት ባልቴቶችን ወግ መስማቴ ነው። እንደ ፕሮፌሰር እንታየው እንደውም ልንገራ አይደለ ከኔ ከሻሽየ ጋር ቁጭ ብለህ እንዲ ወሬ ወግ ማውጋት በራሱ 25 በላይ ዕውቀት ያለው መጽሐፍ እንደማንበብ ነው የሚቆጠረው። ላብረሪ በለኝ። አረ ወገን እየተደማመጠ እንዴ አንተ ምን አይነቱ ንክር ነህ? እዚህኛ ጋር ከምትጀጃ ሊደብታው ደለድልሻላል። ማውደደነ ማውደደነ ወደ ትሪሊንግ ግቢ አንቺ ወደ ትሪሊንግ ግቢ። ድንቅ ትሬኒንግ አንተማ እኮ ተነቃብህ። ተደረሰብህ እኮ። ምንድን ነው የተደረሰብኝ? ምንድን ነው የተነቃብኝ? በይ ለውድድር ነው የምሮጠው በሚል ሽፋን ለጤና እንደምትሮጥ ተነቅቶብሃል። እባካችሁ አንድ ስሙ አንድ ብቻ ተማ ከሰማ ከዚህ በኋላ ቀለብህን ተቀናሽ አድርገን ነው የምንሰጥህ። በሩጫ ስበብ የተሻለ ቀለብ ሲሰፈል ኖሯል። ካሁን በኋላ ግን አበቃ። የለም ኧረ የለም። ለዚህ ለማይረባ ቀለባችሁ ነው እንደዚህ የምታቃሩት? ሲሚ ይሄ ኦሮ የቆረጠም ኩም ቢሆን እሮጣታለሁ እንጂ አትሌቲክስን ፈጽሞ አላቆም። ስመጥር የኢንፎርሜሽን ቴክኖሎጂ ባለሙያዎች ነን። ለስራ የሚሆነውን ኮርስ ለይተን መርጠን አዘጋጅተን እናስተምሮታለን። ታርጌትድ ቴክኖሎጂ እናስተምረውና ከዘመኑ ጋር እናራምዶ። እንዴ ቀበቶን እጅረ ነው እንደምትታጠቀው? ዝም በይ። አንቺ ምን እንደሰው ደግሞ አፋለኝ ብለሽ ስትወሪ ትንሽ አታፍሪ? ያለሽ ምን ሰላም አለ? ይኸውልሽ አሁን ወደዚህ ወደዛ ማለት አያስፈልግም። ቀድም ገንዘብ ለምንድን ነው ስጠይቄ ነበር? ተናገሪ። ባልናገርስ? ባትናገሪማ ይሄን ቀበቶ ለምን እንደያዝኩት በተግባር አሳይሻለሁ። እኮ አንተ በዛብህ። እኔ አሜንን ልገርፈኝ? አይ ራሴን ልገርፍበት። ትሰምኛለሽ? በዚህ እድሜሽ ለምንድን ነው ገንዘብ የጠየቅሽው? ተናገሪ። አትጮ አፈንኩ። አአ ስትል ባዶ ጭንቅላት ይታየኛል። እኔ የኔ ጭንቅላት ነው ባዶ? የኔ ምን ላድርግ? በዚህ አንተ ከሆነ አብላ ያሳየኝ ባዶ ጭንቅላት። ደግሞ ዝም ብለህ እየከፈትከው ድርት እንዳይመታብ ማለቴ ምች። አፌን እንጂ ጭንቅላቴን ከፍቻለሁ አይደል ያልኩት? አይ በዚህ ደግሞ እኮ ባዶ መሆኑ እስከ አስረኛ ክፍል የተማርከው እንኳን እዚህ ውስጥ አይቀመጥም። አቤት ጅል እኮ ነሽ። እንዴት ሰው እስከ አስረኛ ክፍል የተማረው እዚህ ውስጥ ይቀመጣል? ምን ነው አሜን አልሽ? ለምንድን ነው ኮንቨርሽን የምትመጭል? ደግሞም እኮ አሁን በዚህ ቀበቶ እኔ ነበርኩ አንተን መግረፍ የነበረብህ። መገረፍማ ያለብሽ አንቺ ነሽ። ደግሞ እንኳን አስታወስሽ። ለምንድን ነው ቅድም ገንዘብ የጠየቅሽው? ተናገሪ። ምን ይዘጋሻል? ተናገሪ። እኛ በማናውቀው ሁኔታ የጀመርሻቸው ነገሮች አሉ። ሱስ ምናምን ጀመረሻል? አረ እኔ ምንም አልጀመርኩም። ዛሬ ግን አባት አባት መሰልከኝ። ዝበይ። ቁማር ጀመረሻል? አረ እኔ እንዴ በዚህ ምን? አረ በፍጹም። እሺ ጣፋጭ ነገሮች ምናምን ጀመረሻል? ለምደሻል? አረ እኔ እኮ አድጌያለሁ። ምን ይሰራልኛል? እሱ እኮ ለህፃን ነው። ልክ እንዳንተ ወይም ለምደ ይሆናል። ለአንተ ዝም በይ። ሱስ ሱስስ? አረ አንተ ልጅ ደህና ነህ?
የማንበብ ከሆነ አለብኛ ለምን ወደስ ኡነቱን ካልተናገርሽ ይሄ ቀበቶ አንቺ ላይ ነው ዛሬ የሚያልቀው ካለ አበድረኝና አነግራለሁ የገንዘቡ ሲገርመን እኮ ጭራሽ ብድር ጀምራለች እሺ አበድርሻለሁ ችግር የለውም ስንት ነው የምትፈልጊው 250 ብር ብቻ ሳብር ማለት እኮ የዚህ ቤት የስንት ቀን ቀለብ እኮ ነው? የ15 ቀን ቀለብ እኮ ነው። ማታበድረን ቆሎ ወዳል። እንዴት ትረጋጊ? ምላሽ ይድብት ነው ደጸብ ያሉት እንዴ? ወጣ! ወጣ! ምን አይነት ነው እናታችሁ? ምንም ሰው ዛሬ አብዷል መሰለኝ። ወይኔት እርሷን ሰንጠቀቀው ፈቀዱ ሙሉ ነው ያለው ወይ ምን አርገምላችሁ ነው መንገዱ ጭንቅንቅ ብሏል ፀሐዩ መሬት ላይ ያለች ነው የምትመስለው ኡፍ ማሚ ሰው እኮ ተቸገረ በስንት መከራ ትራንስፖርት ያገኛል ከዛ ደግሞ ትራፊክ ጃም ቁጭ ብለሽ መኪና ውስጥ ምንም ሳትንቀሳቀሽ ይደክምሻል ኡፍ አየሩማ ያለቀጥ እየተለዋወጠ ነው በዚህ ይሄድማ ቶሎ ብለ አሜን እንጥራልኝ ሚስዋ ለምን እንደሆነ አላቅም እየደወለችልኝ ነበር ቀድም አረ ሚስዋ ጋር አይደለም ኦ ለምንድነው ማቴዶ በዛብ ትልቋ ማሚ ተጠራሻለች ብለ ተውልብ እንዴ ማሚ ቀደም ራሱ ከመኝታ ቤቷ እንዴት አድርጋ እንዳባረረችኝ እኔ ነኝ የማውቀው ቀድሞ ሆነን ተማንሷ መኝታ ቤት ግባለክ እኔ ማጻበዋ ሲቀያየርብኝ እየተበላሸች መሰለኝና የሆነች ምክር ቢጤ ልሰጣት ነበር የሄድኩት እውነት ነው እቲ ግን ምን ሆና ነው ከጧት ጀምሮ እንዲው አኩርፋ ነው ያለችው ቆይ ነው ጠራታለሁ ማሚ ይሁን የጀመረችው ነገርም አለ መሰለኝ እንዴ ሁላችንም እኮ ገንዘብ ስጠይቀን ነበር ገንዘብ አሚ ምን አረግላታል አረት ይያልጠየቀችው ሰው ይለ የሆነ ነገርማ ለምደል አው አው ለዚህ ጻለች ግዘ ምን ያደርግላታል ገናም ቦታ ተቀላ ሱስማ ጀምራለች ሱስ ይሄ ነገር የከበደ ነገር ነው እቴ ዘመ ብሎ የሚታለፈ አይደለም ታው አንተ ምን አይነት የማይሆን መላምት ነው የምታወሩት አረ ማሚ እንደኔ በፍጹም አልነኳትም እኔ አልመጣዋትም የምን ሱስ ምናምን ነው አሜን እኮ ገና ትንሽ ልጅ ናት እትዬ የኛ ዘመን የዚህ ዘመን ልጅ ስለማያቋቸው ነው አረ ማሚ ልጅ ልጅ ማለት ሁሉ ቦታ ፈልገሻል ቁም ሳጥሩ ላልቀረኝም የለችም በልብ ነው የፈለኳት እንዴ ወዴት ነው ልጅ ዋሽንግቶኒያንስ ካርዋሽ ድርጅቱ ራሱ የሀገር ልጅ ስለሆነ አቀባበሉ መስተንግዶ ሁሉ አገር ቤትኛ ነው ከዛማ መኪና ማሳጠብ ብቻ ሳይሆን ሀገሩ ደርሰው እንደተመለሱ ይቆጥሩታል ዋሽንግቶኒያንስ ካርዋሽ እንደደረሱ መዋብ እንደተጀመር እኔና መኪናዬ እዚህ ጋር እንለያያለን እሷ በዛ እኔ በዚህ ከዛ መኪናዋ በገባችበት ቆሻሻዋን ጉድፏን ትርኪ ምርኪዋን ስታራገፍ እኔ በዚህ በኩል ለመኪናዬ የሚሆኑትን የወለል ምንጣፎች ዋክስ የዳሽቦርድ ቅባት የጎማ ስፕሬይ ኤር ፍሬሽነር የወንበርና የወለል ማጽጃዎችን ገዝቼ የበለጠ ናሱ ባት ነው አዎ እኔና መኪናዬ እዚህ ጋር ተገናኘን እንዴ እቺ መኪናዬ እኔ ነበረች ያስብላና ጠባው ታጠበች ሳይሆን ታድሳ ወጣች ማለቱ ይቀላል የኪሶን አቅም ጠብቀው በ14.99 ጀምረው መኪናውን ፏ መኪና ዲቴል ማድረግ ጀምረናልና ያነጋግሩን አንዴ ከመጡ ለድጋሚ የሚናፍቁት ዋሽንግቶኒያንስ ካርዋሽ 6315 ጆርጂያ አቬኒው ኖርዝዌስት ዋሽንግተን ዲሲ 20011 ላይ ያገኙናል ስልክ 202-829-9700 ይደውሉ ዋሽንግቶኒያንስ ካርዋሽ አቤት አቤት እንዴ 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 እኔ እኮ አይኔ ነው ወይስ የዘሩ ልጅ ነች ብዬ ተጠራጥሬ ነው እኮ የቀረብኩሽ አሜንዬ እኔ ልጅ ትልቅ አባባ አያቴ ነው እንዴ አሜንዬ እዚህ ምን ትሰሪያለሽ ቁጭ ብለሽ ተመችቶኛል ኮሎኔል ዳልተኛል ስለ እንዳልተመቸሽ እንዳልደላሽም አሜንዬ ይሁንና ፊትሽ ይናገራል እኮ እንደኔ ቢጤ ኩርምት ብለሽ ተቀምጠሽ እንዴ ምን ትሰሪያለሽ ሰው ያለበት ብቸኛ ከመሆን ሰው የሌለበት ብቸኛ ብሆን ይሻለኛል ማለት እንዴት ነው እንዲህ አይነት ነገር ውስጥ ገባን በይ በቃ ተነሽ እስቲ ተነሽ ተነስተሽ ኮሎኔል ወደ ቤትሽ እንሄዳለና ወደ ቤተሰቦችሽ ጋር እንሄዳለን ከብቸኝነት ወደ ብቸኝነት ለማለስ ነው አልገባኝም አልገ እንዴ አሜን ገኘች ገኘች
ايه እውነት ግን በዚህ እንዳለው ገንዘብ ስጡኝ ይያለች ስጠይቅ የነበረው ምናልባት መናፈሻ ሄደ መዝናናት ፈልገውን እንዴ ለምን መናፈሻ ይሄድና እንፈልጋቱ ወይኔ መናፈሻ በመናፈሻ በሆነስ ከተማ ውስጥው የተብሎ ነው ሷ ማግኔት የሚቻለው በቃ ማምያት ተጨነቁሽ እኔ ፎቶዋን ፕሪንት አድርገና ፌስቡክ ላይ ለጥፊ አፋልጉኝ ባካችሁላለሁ የኛ ሀገር ሰው ደግሞ ሆዶ አይጨክንም ያፈልግልና በቃ ተጨነቁ ቢቢክሰቡኝ ለተባበሽ ለልብ ያንደት ወዴ የሰልክ ሰልክ ሰልክ አቤት አቤት አለን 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 እ አንቺ እንደዛ ስትፈልጊ እንዳልነበር ትየት በቃሽ በይ አሳፋሪ አሳፋሪዎች ናችሁ እናንተ አሳፋሪ አውነት ሆኖ ኮሎኔል አራነኝ ሰውነት ሆኖ አሳፋሪዎች ናቸው አንተስ ብትሆን አንተስ ብትሆን የዚህ ቤተሰብ አባል አይደለም እንዴ አሃ ነኝ እንጂ ነኝ ኮረኔ ታዲያ እኔ ተነሱ ጋር ለምን አጣበቁኝ ታዲያ ምን አለ ይቺን አንድ ፈይ ልጅ እትነች አጣበቃትም እንዴ አንተስ ብትሆን ምን አለበት አሶማ ምንም የለበትም ግን እንዶ እቺን ለምንድን ነው መጣበቃት ብዬ ነው እንጂ እዲ አሳፋሪ አይ እንዴ ምን ማለት ሆኖ ኮረኔ እንዴ እኔ እንኪ ብላጋንተን ክብረወሰን ልቆጣጠር ወይስ እቺን መታል ልጅ ማሽን ሆነሽ ልጅ ልቆጣጠር እኔ ለራሴ ለክብረወሰኑ ነው እየሰራሁት ተረጋጊ ማሚ ፖሊሶቹን ቁጣፍታለች ለማታረሳት መምላት አለበት ማልታቸው ቆይቀር ሰዓት እጪ ጊቢ እቺት ነው ወይ ለትንሽ ነው ለራ ግን ሱቁን ምሮሽ ነው ወይ ከለኔ ታገኛት ይደረ አዛሉ እውነቴን አይደለም እምልሽ ይሄንን ከናንተ አልጠብቅም እኛ ደግሞ ምን አደረግን ኮሮኔ አሜን ያንቺ ግኔት ነበርሽ ቁማር ቤት እስካን ተጻጥባል እሺ ማሚ እውነቱን ለነግርሽ ነው በቃ ትምህርት ቤት ወላጅ አንጭ ተብያለሁ ማለት ምን አርገሽ ከና ርብቃ ጋር ተጣልቼ ነው ርብቃ ደግሞ ማናት ከርብቃ ጋር ተደባድበሽ ከናንተሻት ነው ማለት ነው ዝም በል ታውራሽ እኔ እኮ አይደለም እነሱ ናቸው ነገር የፈለጉኝ እሺ ቆይ እንዴ ሻሩክ ያን ሁሉ ካራት ያወርድሽባችሁ ምን ቢሉሽ ነው ተሰብስቦ አሜን አሳዛኝ ፍራንክ ለማኝ ይያልኩ ነው ያበሸቁ አሜን አሳዛኝ ፍራንክ ለማኝ ኦ እና ቆይ ምስሜ ደወለችልኝ ይሄን ልትነግረኝ ግን አይመስለኝም ሌላ ማጠፋሽው ጥፋት ቢኖር ነው እንጂ በዚህ ብቻ አይደለም ሮቤርን ትንሽ ለመታወት ሳሮንና ሚጡ ግን ለሚስናገሩ ጊዜ ብጭጭር አረኳቸው እንጂ የትምህርት ቤቱ ሰው እንዳለ እኮ አልቀረሽም ዘበኛውን ፈንክተሽዋል ማለት ነው ማሚ በዚህ አይነት ሚሷ ሜደውለችልሽ እቺ ያነደደችው ሰዓት አልበርድ ብሏት ቆይ ግን የሁሉ ነገር ሲፈጠር ለምን ለኛ አልነገርሽንም እዚህ ደግሞ ለናግራችሁ ሞክሬ ነበር ግን የሚሰማኝ የለም ማሚ ሳማክራ ታጠፋሽ ገረፋል ስትለኝ ማሚ እንዳገፈን ብዬ ዝም አልኩ ይቅርታ ካለ ደግሞ ይቅርታ ይደረግለታል አላልኩሽም አንቺ ሞኮ ቸኩለሽ ልታናግሪኝ ፈቃደኛ አልነበርሽ ልንገርሽ አይደለ አሁንም ቢሆን ለዚህ ጥፋትሽ እንደው ሀጨነሽ መሃል ገብቶ በቁንጥጫ መስለክ ልብልብ መደረግሽ አይቀርም እናንተ ጊዜ ሰጣችሁኝ ታቃላችሁ ተዝናኚ ተጫዎች ብላችሁኝ ታቃላችሁ እስቲ ነገር አየሽ አየሽ አዛልኝ እቺ ልጅ በረንዳ ያወጣችሁ እናንተ ፊት ስለማትሰጧት ልታዳምጡ አስባልፈለጋችሁ እውነት ነው ላሚን ምንም አይነት ጊዜ አልሰጠናትም እኛ ጋር ስትመጣ ሂጃጥኝ አንብብ ይያልን ነበር ስናባረራት የነበረው እኔ ቆንጆ ልጅ አይዞሽ እኔ በጣም ነው የተጸጸትኩት እሺ ኮሮኔል እርሶን ግን በጣም ነው ማመሰግነው ምን እኔን ታመሰግኛለሽ አዛር እሷን ነው እንጂ ማመስገን ልጆቻችን ራስተን አንዴ ስራችን አንዴ ኑሯችን ስናባር ትምህርት የሰጠችን ይችን አንድ ፍሬ ልጅ ነው ማመስገን ያለብን አሜንዬ የኔ እናት በቃ እኔንም ይቅርበኝ እሺ እዚህ ተዛሪ በኋላ ቀኑን ሙሉ ሀኩሽና ቁጭ አድርጌ ሳጫውትሽ ውላለሁ እሺ አጅለው ወጥቀይ ታርጌት ነው እንዴ ነው እንዴ አሁን ጊዜ እንስታት አልተባለም እንዴ እና ታዲያ ኪችን ቁጭ አድርገሽ ነው የምታዝናኘው እቺ ምን አይነት ደፋርናት በእናታ እንዴ አቤ የምን ገንዘብ ነው
የምን ገንዘብ ነው? የማን ገንዘብ ነው? ቁማር። እናንተ ስትከለክሉን ጊዜ መንገድ ላይ ቁጭ ብዬ ኮሎኔልና ብዙ ሰዎችን አይሰጥም። ምን ነው ኮሎኔል? ለህፃን ብር? ይልቅ ለምን እንደፈለገችው ጠይቃት አይሻልም? እሷ ለምንድን ነው የፈለግሽው? ሰሞኑን እኛ ትምህርት ቤት በር ላይ ቁጭ ብሎ የሆነ ልጅ አለቅሷል። እሱን የጠየቀሽ የለም። ብሩን ለምንድን ነው የሰበሰብሽው? እችን ብቻ መልሽ። ልጁ ፈተና ሲደርስ ከትምህርት ቤት አባረውት እኮ ነው። ታዲያ አንቺ ከትምህርት ቤት ከመባረርሽ እና ወላጅ አምጪ ከመባልሽ ጋር ምን አገናኘው? ከልጆቹ ጋር የተጣላ ነው እኮ በልጁ ምክንያት ነው። ረባረገችው እና አረፈችው። እሺ እስኪ ታገሱ፣ ትንሽ ታገሱ። ምን አለ የምትለው የምታዳምጠዋል። ለመዝናናት የምናመጣውን ገንዘብ አዋተን ለልጁ ትምህርት ቤት እንክፈልለትና ፈተናውን ይፈተን አልኳቸው። ከዛ እነሱ ደግሞ ዞር በይ ያሉሽ አይደል? የልጅ ነገር። አዎ። ከዛም ከእነሱ ጋር ተጣልቼ እናንተም አናናገርም አንሰማም ስትሉ ከሰው ለምኜ አገኘው። ለምኜ? አንቺ ልመና? አና ልጁ ፈተናውን ሳይፈተን እኮ ሊቀርና ማለት ነው። እኔ ገንዘብ ምን ይሰራልኛል? ውይ የኔ ቆንጆ፣ ምን አለ ሁላችንም እንዳንቺ መሆን ብንችል፣ ከመዝናኛችን ከትርፋችን ዋናቸውን ላጡ ማካፈል ብንችል።